የመጀመሪያው የኩላሊት ንቅለ ተከላ በተሳካ መልኩ በአገር ውስጥ ተካሄደ። የመጀመሪያው የኩላሊት ንቅለ ተከላ ህክምና በአገራችን በተሳካ መልኩ ተካሂዷል። ህክምናው ባሳለፍነው ማክሰኞ መስከረም 11 2008 ዓ.ም በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ነው የተካሄደው። ከማክሰኞ ጀምሮ በተካሄደው የንቅለ ተከላ ህክምናም እስካሁን ለሶስት ሰዎች የተሳካ የኩላሊት ንቅለ ተከላ ህክምና ተደርጎላቸዋል። ስኬቱም ህክምናውን ለማግኘት ወደ ውጭ ሀገራት የሚደረግ ጉዞን የሚያስቀ ቀርና የውጭ ሀገራት ህክምና ለማግኘት የገንዘብ አቅም የሌላቸው ዜጎችን ተስፋ የሚያለመልም ነው ተብሏል። ንቅለ ተከላ የሚደረግላቸው ህመምተኞች ከኩላሊት ለጋሹ ሰው ጋር ያላቸውን የስጋ ዝምድናን ወይም የጋብቻ ግንኙነትን የሚያሳይ ማስረጃ ማቅረብ እንደሚጠበቅባቸው የሆስፒታሉ የህክምና አገልግሎት ምክትል ፕሬዚዳንት ዶክተር ብርሃኔ ረዳይ ትናንት ስለ ጉዳዩ በሰጡት መግለጫ ላይ አመልክተዋል። በመቀጠልም በሆስፒታሉ የተቋቋመና በብሔራዊ ደረጃ የሚገኙ ሁለት ኮሚቴዎች በሰነዶች ማረጋገጫ ተረጋግጠው መቅረብ ያለባቸውን እነዚህን ማስረጃዎች እንደሚመረምሩ ተገልጿል። በመጨረሻም ኮሚቴዎቹ የኩላሊት ለጋሹ ግለሰብ ጤንነት ብቁ መሆኑን በማረጋገጥ ንቅለ ተከላው እንዲከናወን ይፈቅዳሉ ነው ያሉት። በአሁኑ ወቅት የኩላሊት ንቅለ ተከላው በሆስፒታሉ እየተከናወነ ያለው ከሚሽጋን ዩኒቨርሲቲ በመጡ ባለሙያዎች ድጋፍ ነው። ባለሙያዎቹ ወደ ኢትዮጵያ እየተመላለሱ ህክምናውን የሚሰጡ ሲሆን በያዝነው 2008 ዓ.ም ለ50 ሰዎች የኩላሊት ንቅለ ተከላውን ለማከናወን ታቅዷል። ይህንንም መጠን በሚቀጥለው ዓመት በእጥፍ ለማድረስ መታቀዱን የሆስፒታሉ የህክምና አገልግሎት ምክትል ፕሬዚደንት ዶክተር ብርሃኔ ረዳይ ገልጸዋል። የዓለም ባንክ በቅርቡ በወጣው ሪፖርት መሰረት በዓለም ዙሪያ ከሚገኙ 10,000 ሰዎች መካከል 3ቱ የኩላሊት ንቅለ ተከላ ማድረግ ይጠበቅባቸዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።